ፍቅር ለእናንተ እንዲሆንላችሁ እንመኛለን። አሁን ወደ እናንተ ላደርሳችሁ ያሰብኩት ቀደም ብዬ የለቀኩት ቪዲዮ ላይ የወንዶችና የሴቶች ልዩነት ምንድነው የሚለው ላይ ቀጣይ ፓርት ነው። በመቀጠል እንግዲህ የሚነግራችሁ ነገር በልዩነታችሁ ምክንያት እሱ ወንድ ስለሆነ አንቺ ሴት ስለሆንሽ ልዩነቶችን የሚያመጡትን ግጭቶች ወይም ደግሞ ችግሮችን በተመለከተ የሚገራርም ሐሳብ ነግራችኋለሁ። በእነዚህ ላይ ሐሳብ አስተያየት ካላችሁ ወይም ያጋጠማችሁ ነገር ካለ የተማራችሁትም ነገር ካለ ከስር ጻፉልን እኛም እንማርበታለን። እንግዲህ ያለውን ልዩነት ከተቀበልን ወይም ካየን በኋላ በልዩነቶች መካከል የሚነሱ ግጭቶችን ልንገራችሁ። የመጀመሪያው በወንድና በሴት መካከል የሚነሳው ግጭት ቅሬታን በተመለከተ ነው። ብዙ ጊዜ እህቶቻችን ወንዶች ላይ ቅሬታ ማቅረብ፣ ወንዶችን መተቸት፣ መምከር የፍቅር መገለጫ ወይም ደግሞ እንደምትወጁ እንደምታፈቅሪው እንደምታስቢለት የምታሳይበት መንገድ ነው። ነገር ግን ወንድ ልጅ ይህን እንዴት ነው የሚወስደው? ልትቀይረኝ እየፈለገች ነው፣ ያስጨነቀችኝ ነው ብሎ ነው የሚያስበው። ይቀየረችኝ ነው ወይም ደግሞ ልትቀይረኝ ያሰበች ነው ብሎ ያስባል። እህቶቻችን የምታቀርቡት ትልቁ ቅሬታ ግን ወንዶች አያዳምጡም፣ ቢያዳምጡም ከልባቸው አያዳምጡም መስማት ነው። ሲያዳምጡንም በኋላ ላይ ነገሩን ጠምዝዘው ወደኛ ነው የሚያመጡት። እኛው በተናገር ነው በኋላ ላይ እኛው ጥፋተኛ እንደረጋለን ትላላችሁ። ስለዚህ ትልቁ ነገር እዚህ ጋር ሚስጥሩ ያለው ነገር ምንድነው? ወንዶች ማድመጥ ነው። እህቶቻችን ሲያወሩ ማድመጥ፣ ብዙ አለማውራት። እህቶቻችን በማውራት ደስታ ያገኛሉ። ወንድ ልጅ ደግሞ አድማጭ ነው መሆን ያለበት። እንደውም በተለምዶ ወንድ ልጅ ብዙ አያወራም ይባላል። ስለዚህ ሚስት ስታወራ፣ ፍቅረኛ ስታወራ አዳምጣት፣ ከልቦን አዳምጣት። እህቶቻችንም ደግሞ ወንዶችን ለመቀየር አትሞክሩ። መቀየር ስለፈለግሽ አይቀየርም፣ በራሱ ፍላጎት ካልተቀየረ በስተቀር ማለት ነው። ሁለተኛው ርህራሄን በተመለከተ ነው የሚነሳው ግጭት ማለት ነው። ብዙ ጊዜ ችግር ሲያጋጥም እህቶቻችን የሰዎችን ችግር በርህራሄ ትመለከታላችሁ፣ ታዳምጣላችሁ። ማልቀስ ካለባችሁ ታለቅሳላችሁ፣ ደስታም ከሆነ ደግሞ አብራችሁ ትደሰታላችሁ። ወንድ ልጅ ግን አንድ ሰው ተጎዳ ሲባል ወይም አንቺ ችግር ሲያጋጥምሽ ችግርሽን ከማዳመጥ ይልቅ አብሮሽ ችግርሽን ከመካፈል ይልቅ ወደ መፍትሄው ነው የሚለው። እንደዚህ አርጋ በቃ መፍትሄው ይሄ ነው ብሎ ነው የሚያልፈው። እና ይሄ ነገር ብዙ ጊዜ ግጭት ያስነሳል ማለት ነው። እናንተ የምትፈልጉት እንዲያዳምጣችሁ አብሯችሁ ቁጭ ብሎ ስሜታችሁ እንዲረጋጋ ማድረግ ነው። ወንድ ልጅ ደግሞ የሚፈልገው መፍትሄ መስጠት ነው። በዚህ መካከል ነው እንግዲህ ግጭት የሚነሳው። ስለዚህ ግጭቱን ለመፍታት ወንድ ልጅ ማዳመጥ፣ እህቶቻችን ደግሞ መፍትሄ ሲሰጥ ወንድ መፍትሄ ይሰጣል ብለሽ መረዳት ያስፈልጋል፣ ወይም ደግሞ ማስተማር ያስፈልጋል። ሶስተኛው ግጭት ምክርን በተመለከተ ነው። ወንድን ስትመክሪው ደካማ ነህ፣ ሰነፍ ነህ እያለችኝ ብሎ ነው የሚያስበው። አንቺ ግን ስትመክሪው ያው እሱ እንዲሻሻል፣ እሱን ለመርዳት፣ እሱን ለመቀየር፣ እሱ ከሰው በላይ እንዲሆን፣ እሱ እንዲስተካከል የሚል ሐሳብ በልብሽ ውስጥ አድርገሽ ነው። እሱ ግን በበጎ አይመለከተውም። ስለዚህ ቀደም ብዬ እንደነገርኳችሁ ምክር መስጠት ያለብሽ፣ መርዳት ያለብሽ፣ እሱን ለመቀየር ወይም ለማስተካከል ያለብሽ ቀይሪኝ፣ እርጅኝ፣ አሻሽኝ ሲልሽ ነው። ከዚህ በተጨማሪ ትችትን በተመለከተ አንቺ ስታወሪ ለምታወሪያቸው ችግሮች በሙላ እሱ ራሱን ተጠያቂ አድርጎ ነው በልቡ የሚያስበው ማለት ነው። ስታወሪው እኔን እየተቸች ነው ወይም ይሄ ሁላ ችግር የደረሰባት በእኔ ምክንያት ነው ብሎ ነው የሚያስበው። ነገር ግን ችግር ደግሞ በመነጋገር በመተጋገዝ በሐሳብም መፈታት እንደሚችል እሱ አይረዳም ማለት ነው። ስለዚህ ስለተቸችህ፣ ስለሰደበችህ ወይም ደግሞ ስላማረረችህ መጥፎ ነች ማለት አይደለም፣ አትወድህም ማለት አይደለም፣ ስለምትወድ ነው። ይህንን ወንዶች መረዳት አለብን። እህቶቻችንም ደግሞ ፊቱን አይተሽ እንደዚህ አይነት ሐሳቦች ስትሰጪ እየደበረው ከመጣ ያው መተው ነው ያለብሽ። ወንድ ልጅ እንደማይመቸው መረዳት ያስፈልጋል። የቤት ስራን በተመለከተ ብዙ ጊዜ ባለትዳሮች የሚያነሱት ነገር ነው። ወንድ ልጅ ያው አይወድም የቤት ውስጥ ስራ መስራት። ይሄ ተፈጥሯችን ነው። የቤት ውስጥ ስራ ሰራ ማለት የበታችነት ይመስለዋል ወንድ ልጅ። ኢቭን ቢረዳው እንኳን ያንን ቢያድርግ እጅግ በጣም ደስተኛ ሆኖ አይደለም። የፈለገውን ዋጋ ከፍሎ ማሰራት ነው የሚፈልገው። ይሄ ተፈጥሯችን ነው። በጣም የገባቸው ወንዶች ጨክነው ያንን ነገር ያደርጋሉ፣ ባይወዱትም ማለት ነው።
ማድረግ ስላለባቸው ያልገባቸው ወንዶች ደግሞ ይሄን ነገር በመጥፎ ነው የሚመለከቱት። ነገር ግን እቤት ውስጥ ወንድ ልጅ ስራ ሰራ ማለት አገዘሽ ማለት እቤት ውስጥ አብሮሽ ብዙ ጊዜ ያሳለፈ ማለት በተለይ ቡና እየጠጣችሁ እየበላችሁ እየጠጣችሁ አሳለፋችሁ ማለት ለሴት ልጅ በጣም ስኬት ነው፣ ደስታ ይሰጣታል። በቃ ቤቷ የሞቀ ትዳሯ በጣም አሪፍ የሆነ አድርጋ ነው የምትወስደው። ስለዚህ ወንዶች ከስራ በተጨማሪ እቤታችንን ከሴቶች ጋር ሆነን ማሞቅ መቻል አለብን፣ መረዳዳት መቻል አለብን፣ እቤት ማሳለፍ አለብን። ከልጆቻችን ከሚስቶቻችን ጋር ባይመቸንም እንኳን ደስ ባይለንም እንኳን በየመጠጥ ቤቱ በየቦታው መዞር አይደለም ከጓደኛ ጋር ከሰው ጋር ማለት ነው። እና አብዛኛውን ጊዜ ወንዶች አምሽቶ የሚገቡትም ለዚህ ነው፣ ስለማይመቸው ተፈጥሯቸው ስለሆነ። ስለዚህ እህቶቻችን ማስረዳት፣ እቤት እንዲመቸው ማድረግ፣ የቤት ያለው ላይፍ ደስ እንዲለው ማድረግ መቻል ማስለመድ መቻል አለባችሁ እንጂ ይህን ነገር ከአይምሮ ውስጥ ፍቀሽ ልታወጩ አትችም። ይሄ ወንድ ልጅ ባህሪ ነው። ሌላው የግጭት መንስያችን ደግሞ ሙድን በተመለከተ ነው። በጣም መጥፎ ስሜት ሲሰማሽ ሊቀይርሽ ይሞክራል፣ ሊያስደስትሽ ምናምን ይሞክራል ጥሩ ሆኖ እያለ። ነገር ግን ለመቀየር ከመሞከር መፍትሄ ለመስጠት ከመሞከር ይልቅ ቢያዳምጥሽና አብሮሽ ቢሆን በጣም ደስታ እንደሚሰማሽ መረዳት መቻል አለበት እሱ። አንቺም ደግሞ ወንድ እንደዚ አይነት ነገር ብዙ ቦታ እንደማይሰጠው በመረዳት ባላንስ ማድረግ፣ ቢያንስ ልብሽ ውስጥ እንደዚ አይነት ነገሮች ማስቀመጥ፣ በዚህ ጊዜ ለስሜት ግድ እንደሌለው ልታስቢ ትችያለሽ። በቃ እንደዚህ አድርጊ ብሎ ገንዘብ ሊሰጥሽ ወይም እንደዚህ አድርጊ ብሎ ሀሳብ ሲሰጥሽ አልተረዳኝም ወይም ደግሞ የምፈልገውን ነገር አላወቅም ብለሽ ትረጃለሽ። ነገር ግን በዛ መጠን ሳይሆን መረዳት ያለብሽ ወንድ ስለሆነ ማወቅ በጣም አስፈላጊ ነው። ከዚህ በተጨማሪ ጸባይን በተመለከተ እህቶቻችን የወንድም ጸባይ መቆጣጠርም መቀየርም አትችሉም። ነገር ግን በቤታችሁ ውስጥ ደግሞ የምታረጉት ነገር አለ፣ እኛ ወንዶች የማንረዳው ይሄ ሆም ኢምፕሩቭመንት ኮሚቴ የሚባል አንድ ሴት ልጅ ካገባች ወይም ፍቅረኛ ከያዘች በዛ ወንድ ዙሪያ አጥር ታጥራለች። ያንን ወንድ ገቢውን መቆጣጠር፣ የት ወጣ የት ገባ የሚለውን ነገር በቀጥታም ባይሆን በተዘዋዋሪ ማወቅ፣ እንደዚህ አይነት ነገር ትፈልጋላችሁ። ይሄ ተፈጥሯችሁ ነው። እኛ ደግሞ የምንመለከተው በምንድን ነው? ጨቅጫቃ እንዲሆንሽ አየር እንዳሳጠርሽው አድርገን ነው የምናስበው። ነገር ግን ወንዶች እዚህ ጋር ማወቅ ያለብን እህቶቻችን እንደዛ የሚያደርጉት ተፈጥሯቸው ስለሆነ ነው። ስለዚህ ብትቆጣጠር፣ የገንዘብን ሁኔታ ያዋዋልህን ሁኔታ ብትጠይቅ፣ ብታውቅ ስለምትወድ ስለምታፈቅርህ ከአንተ ጋር እስከ መጨረሻው ለመኖር ፍላጎት እንዳላት እንደሆነ መረዳት ያስፈልጋል። እንደዚህ አይነት ጥያቄዎች ወይም ንግግሮች ሲነሱ በልብ ይሄን ማስቀመጥ መቻል አለብህ። እህቶቻችንም ደግሞ ጸባዩን ለመቀየር ሳይሆን ጸባዩ እንደዚህ እንደሆነ መረዳት ያስፈልጋል። ይሄን ካልኳችሁ በኋላ መፍትሄው ምንድን ነው የሚለውን እንመልከት። አራት መፍትሄ ልንገራችሁ። የመጀመሪያው መፍትሄ በንዴት ጊዜ ወይም በመኮራረፍ በመጣላት ጊዜ ያለውን ነገር መረዳት ነው። ሴት ልጅ ስታኮርፍ፣ ለወንዶች ነው የምናገረው፣ አጠገቧ ሁን፣ አዳምጣት። ብትናደድ ብታለቅስ በርህራሄ በማዘን ስሜት ተመልከታት፣ አጠገቧ ሁን። እንደዛ ካረክ በኋላ ላይ ስሜቷ ከወጣላት በኋላ ስትረጋጋ ማለት ነው ስለ መፍትሄ ልታወሩ ትችላላችሁ። መናገር ስትጀምር፣ ማልቀስ ስትጀምር እንደዚህ አድርገህ ዝም በይ በቃ አታውሪ ማለት አስፈላጊ አይደለም። ወንድ ሲያኮርፍሽ፣ ለእህቶቻችን ነው የምናገረው፣ ሲናደድብሽ፣ ብቻውን መሆን ሲፈልግ እህቶቻችን ተውት። እዚህ ጋር ተቃራኒ ነው። ወንዶች አብራችሁ ሁኑ እያልኩ ነው። ሴቶች ደግሞ ወንድ ሲያኮርፍ ሲናደድብሽ ተይው፣ አታናግሪው፣ በሱ ዙሪያ አትሁኚ፣ ጊዜ ስጪው ራሱን እንዲመለከት እና ይህንን መሞከር ትችላላችሁ። ዝም ስትይው ራሱን አዳምጡ፣ ተረጋግቶ ወደ አንቺ ይመለሳል። ነገር ግን በተናደደ ጊዜ ባኮረፈ ጊዜ ለማናገር ብትሞክሪ እውነቴን ነው የምልሽ መጣላት፣ መሳደብ፣ ክፉ ነገር ተናግሮሽ እስከ መጨረሻ ከውስጥሽ የማይወጣ ነገር ሊቆይ ስለሚችል መጠንቀቅ ያስፈልጋል። ስለዚህ እህቶቻችን ዝም ማለት እስኪረጋጋ ድረስ አስፈላጊ ነው። ሁለተኛ ምክር የምሰጣችሁ ወይም መፍትሄው ምክር፣ ሀሳብ፣ ድጋፍን በተመለከተ ያው ሲጠይቅሽ ስጩ ብዬሻለሁ። ወንዶች ደግሞ ሴት ልጅ ችግር ሲያጋጥማት ስታወራ፣ ስትናደድ፣ መጥፎ ስሜቱ ስትሆን መፍትሄ መስጠት ሳይሆን አዳምጣት። ለሴት ልጅ ትልቅ ነገሩ ማዳመጥ። ሶስተኛ
እህቶቻችን መረዳት ያለባችሁ ነገር ወንድ ልጅ ትልቅ ቦታ የሚሰጠው ነገር ሀብት፣ ገንዘብ፣ ንብረት እንደሆነ የትምህርት ደረጃ እንደሆነ መረዳት መቻል አለባችሁ። እርካታ የሚያገኘው ተሳካልኝ የሚለው በህይወቴ ደስታ አገኘው የሚለው በእንደዚህ እንደሆነ መረዳት። ወንዶች ደግሞ ይቅርታ ትልቅ መረዳት ያለብን ሴቶች ትልቅ ቦታ የሚሰጡት ነገር ለመቀራረብ፣ ለፍቅር፣ ለትዳር ከሰዎች ጋር ባለን ቁርኝት ትልቅ ቦታ እህቶቻችን ይሰጣሉና ባሎች ወይም ፍቅረኛ የሴቶች እንግዲህ ቅርብ ያላችሁ ወንዶች ይህን በደንብ መረዳት ያስፈልጋል ማለት ነው። አራተኛና መጨረሻ መነግራችሁ ነገር ሴት ትልቅ የምትፈልገው ነገር ከወንድ ልጅ ወይም ከባሏ የሚረዳትን ውስጧን ማለት ነው የሚንከባከባትን አካላዊም ውስጧም የሚንከባከባትን የሚያከብራትን በሰዎች ፍለፊት የማያንጓጥጣትን በሰዎች ፍለፊት ከፍ ከፍ የሚያረጋት በቤተሰብ በጓደኛ ፍለፊት ቦታ የሚሰጣት ስትናገር ቦታ የሚሰጣት የማያጣጥላት ከዚህ በተጨማሪ እንደሚወዳት እንደሚያፈቅራት በየጊዜው የሚያረጋግጥላት ወድሻለሁ አፈቅርሻለሁ ማለት መቻል አለብን። እነዚህ ነገሮች ካደረግን ከሴት ልጅ ወይም ከሚስቶቻችን የምንፈልገውን ነገር እናገኛለን። ወንድ ልጅ ደግሞ ከሴት ልጅ የሚፈልገው ከሚስቱ ከፍቅረኛው የሚፈልገው ነገር የምታምነው ማንነቱን የምትቀበለው ቢሳካለት ባይሳካለት እስከነ ችግሩ ድክመቱ የምትቀበለውን ከሌሎች ወንዶች ጋር ያነጻጸረች ዝቅ ማታረገውን የምታደንቀው የምታበረታታውን ከሱ ጋር እስከ መጨረሻው መዝለቅ እንደምትፈልግ እንደምትወደው የምታረጋግጥለትን ሴት ይፈልጋል። ስለዚህ እህቶቻችን እናንተ ማድረግ ያለባችሁ እናንተ የምትፈልጉትን ነገር ወንድ ይፈልጋል ብላችሁ ማሰብ ሳይሆን ወንድ ምን ይፈልጋል የሚለውን ነገር በደንብ መረዳት ያስፈልጋል። ስለዚህ መፈለግ ባንቺ መወደድ በጣም እንደሚያነሳሳው ማወቅ መቻል አለብሽ። የማይናገሩ ፍራቻ ብዙ አይነት ችግሮች ሊኖርበት ይችላሉ። እነሱን ነገሮች በራሱ መንገድ መፍታት እንደሚፈልግ መረዳት መቻል አለብሽ።